ተመልካቾቻችን ዛሬ በደብረ ማርቆስ ዙሪያ አንድ የገጠር ቀበሌ ተገኝተን ስለ ጎጃም የገና በዓል አከባበር ይዘንላችሁ ቀርበናል። ከእንግዶች ጋር ነኝ። እስከ መጨረሻው እንድትከታተሉን እንጠይቃለን። ከመከታተላችሁ ታተርፋላችሁ። የጎጃም ባህል እናሳያችኋለን። እንግዶቻችን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰን እላለሁ። እስኪ እንግዳችን በአካባቢያችሁ ስላለው የገና በዓል አከባበር ለተመልካቾቻችን ያለውን ነገር ይግለጹ። እሺ፣ ስሜ ሰሞን አዳነ ከዮቢነሽፎ ቀበሌ ምስራቅ ጎጃም ዞን ነው የምገኘው። በቅድሚያ እንኳን በሰላም ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ በማለት ያው የባህላችን ታዳሚ የሆኑትን ወንድሞቻችን እና እንዲሁም ጓደኞቻችን እንኳን በሰላም አደረሳችሁ ለማለት ፈልጋለሁ። ከዚህ በመቀጠል ያው ባህላችን ያው በየአመቱ ታህሳስ 29 የሚከበረው የኢየሱስ ክርስቶስ በዓል ያው ጌታችን መድኃኒታችን ኢየሱስ ክርስቶስ በታህሳስ 29 ተወለደ ይባላል። 2014ኛ አመቱ እየተከበረ ነው። ጌታችን ኢየሱስ ክርስቶስ እኛን ለማዳን የተፈጠረበት ጊዜ ነው። ይህንን ጊዜ ከአባቶቻችንና ከታሪክ በመረዳት ይኸው እኛ በየአመቱ እያከበርነው ነው። ሁለት ከብቶችን ያለ አቅማ እንደ የኑሮ ውድነትና ርካሽነት የሚያስፈልጉትን ነገሮች ይኸው ሁለት ፍሪዳ እያረን አመቱን በሙሉ በየአመቱ እያሰብን ያለምንም መሸማቀቅ ያለምንም ቅሬታ እያከበርን ነው በአግባቡ። እንዲሁም ከእኛም አልፎ ደካሞችን አቅመ ደካሞችንና እንደዚሁ ጧሪ ያጡትን ሰዎች አብረን በማገናኘትና አብረን በማሰብ በዓሉን እናከብራለን። ከዚያም ይኸው ቤተሰቦቻችንን ይዘን እያከበርን ነው ያለ። ተመልካቾቻችን እንደተከታተላችሁት እንግዲህ በደብረ ማርቆስ ዙሪያ ጎጃም ተገኝተን የገና በዓል አከባበር እንዳያችሁት ነበረ። ይኸው እየበላን እየጠጣን ነው። ስጋው ከፊታችን፣ ቅቤው ጠላው በእጃችን ነው። ወደ ቀጣዩ እንግዳችን እንለሳለን። እሺ፣ ይቀጥሉ። እሺ፣ አመሰግናለሁኝ። ስሜ ከፋል ወርቁ እባላለሁኝ። የምኖረው በዚህ በዮቢነሽፎ ቀበሌ ነው። እንዴት ሽፍር ግጎጥ በምትባል ነው የምኖር። የመጣሁበት ዋና ዓላማ በሬ ሽጬ ነው ለዚህ ማህበር እንግዲህ አዋልጄ አሳድጌ ከ10ና 12 ዓመት በላይ አርሼበት አብልቶኝ። በባህላችን የአንድ በሬ ሲሸጥ በአካባቢም ከሆነ የትም ሀገር ቢሆንም ሄዶ መፈረድ ስላለበትና ባህላችንም ስለሆነ ያንን እንትን ለማለት ነው የመጣው፣ ለመፈረድ ነው የመጣው። ያለችኝን ይዤ እንደዚያች እንደ ባህላችን ነው የመጣሁኝ። ይኸው እንግዲህ ባህላችን ይሄንን ይመስላል። ይኸው እንግዲህ አመሰግናለሁ። ተመልካቾቻችን እንግዲህ እንደምትመለከቱት በምስራቅ ጎጃም ደብረ ማርቆስ ዙሪያ ወረዳ ተገኝተን በአንድ የገጠር ቀበሌ የገና በዓል አከባበርን እያሳየናችሁ ነው ያሉ። ኮስትር ሚዲያን ሼር፣ ሰብስክራይብ እና ኮሜንት በማድረግ ተከታተሉ፣ ታተርፋላችሁ። እየበላን ነው እየጠጣን ነው። ግን እንዴት ነው አሁን ሰዓቱ የሚያሳየው? ወደ 6:20 አካባቢ ነው። ቤተሰብ እንዴት ነው የሚውለው? አሁን ቤተሰብ የሚውለው እኛ እስከምን ድረስ ያላቸውን ቤት ለቤት የሚያገኙትን ቤት ለቤት ያለውን የበዓል ግብዣ እየተጋበዙ ይቆዩናል። ትንሽ የተወሰነ ሰዓት ገለናል። ያው ካለን የገጠር አኗኗር አንጻር ሁሉም ትንሽ ተገናኝቶ ሰዓቱን የማክበር ችግር ይታያል። ይሄም ሆኖ ግን ቤተሰቦቻችን እስካሁን ዝም ብለው ተቀምጠዋል ማለት ሳይሆን ያላቸውን የቤት ለቤት በአግባቡ እየተጠቀሙ ነው ያለ። ያው እኛ እዚህ የሚታየው ነገር ቅቤው አለ፣ ስጋው አለ፣ ጠላው አለ፣ የተለያየው ለበዓል የሚያስፈልገው ነገር አለ። ይሄ እዚህ ብቻ የሚወሰን አይደለም። ቤታችንም ደግሞ ቤተሰቦቻችን በዚህ ልክ ያከብራሉ። ከዚያም ደግሞ ከዚህ የምንወስድላቸውን ስጋ ያው ቤት ዶሮም ያላቸው ዶሮቸውን ዶሮም እንደዚህ አቅም የሌላቸውም ባለ አቅማቸው በጠላው በቅቤው በእንጀራው በማሩ ይቆያሉ። ከዚያ በተረፈ ግን ከዚህ የምንወስድላቸውን ያው በሰዓቱ አሁን ቢያንስ 8 ሰዓት አካባቢ እንደርሳለን። ይሄ ትንሽ የተወሰነ የሰዓት አለመስተካከል አለ ከአርሶ አደርነታችን አንጻር። ከዚህም በተለየ ደግሞ ያው አብረውን ያሉ አባቶችም ቄሳውስቶችም ስላሉ ትንሽ ዲያ የምንልበት ምክንያት ቄሳውስቶችም ቤተ ክርስቲያን ደርሰው አባቶችም ቤተ ክርስቲያን አርፍደው ስለሚመጡብን ትንሽ ወደ ኋላ ማለት አለ። እስከዚያ ድረስ ቤተሰቦቻችን ባለው ነገር እየተጠቀሙ ይቆያሉ።
ከዚያም በኋላ ግን ያንን ነገር ለቤተሰቦቻችን ይዘነዳለን። ቤተሰቦቻችንም ከዚሁ ካለው ከባሉ ግብዣ ከስጋው ይሳተፋሉ። አንድ ጥያቄ ለጨምርበትና እንዴት ነው የባለ አከባብራቸው? አሁን እዚህ ከአንድ ወንድም ይቅድም ሲወራ እየሰማው ነበር የማህበራችን አባል ወደ 17 18 ይደርሳሉ ሚል ነገር ሰምቻለሁ። እንዴት ነው አሁን መዋጮ? እንዴት ነው አሁን ከብት ለመግዛት አሁን አዋጣችሁ ነው የምትገዙት ወይስ ከዚህ በፊት የመቆጠብ ባህሪ ያላችሁ? እንዴት ነው የምንበለው የምንጠጣውን ስቅቤውን እንጀራውን ጠላውን ስንት ሰው ነው የሚያወጣው? እያዋጣችሁ ነው ወይስ የሆነ የማህበር አባት እንደ ማንኛውም ዝክር የተወሰኑ ሰዎች ነው ይህን ነገር የሚያዘጋጁት? እሺ፣ በጣም አመሰግናለሁ። በዓሉን የምናከብረው መዋጮውን የሚያደርገው ሶስት ሶስት ሰዎች አንዳንድ እንስራ ጠላና እንጀራ ያው ከሰላሳ እንጀራ ያላነሰ እና ቅቤውን ይዘው ይቀርባሉ። ያው በተራ ነው የምናደርገው። የብሩ የፍሪዳ መግዣ አስተዋጽኦአችን በወር 100 ብር እናወጣለን። ከዚያ በተረፈ የኑሮውን ውድነትና ርካሽነት አይተን ምን ያህል ይሄን ብር በዚህ ብር ላይ ምን ያህል ብንጨምርበት ምን ያህል ያዋጣናል፣ ሁለት ፍሪዳዎችን በምን ያህል መግዛት እንችላለን በሚል ተመካክረን ያው በሚቀጥለው መጨረሻው በዓላችን መከበሪያ አካባቢ ሲደርስ ያው ተክሳችን ደግሞ አወጣን የምንሞላውን ገንዘብ አድርገን በአመት ባወጣ ነው ላይ ደምረን ያናደርጋለን። ይሄ የተወሰነ ብር አይደለም፣ የተወሰነ አንድ ጊዜ የተወሰነ ገንዘብ አይደለም። እንደ ኑሮ ውድነትና ርካሽነት ያው የምናደርገውን ገንዘብ በዓሉ መጨረሻ ያው ለበዓሉን ልንደርስ የተወሰነ ቀን ሲቀረው እንወያይና የምናወጣውን የምንጨምረውን ገንዘብ እንጨምራለን። ይሄ ነው ይመስላል በዓላችን። አመሰግናለሁ። እንግዳችን በሌላ ጥያቄ እመለሳለሁ። ወደ አቶ ከፋለ ወርቁ ተመልሻለሁ። እንግዲህ አቶ ሰሞን አዳን እንዳሉት የዚህ ማህበር ሶስት አባላት አሉ። በየአመቱ በማህበር ደረጃ የሚያወጡት እንጀራውን ጠላውን ቅቤውን አዋጣው እነሱ ናቸው እየጋበዙ ያሉት። እርስዎ ይህን ልፈረም ነው የመጣው ሲሉ የማህበሩ አባል ካልሆኑ እዚህ ላይ እስኪ ለተመልካቾቻችን ትንሽ ግልጽ ያደርጉልን። እሺ፣ አመሰግናለሁ። እኔ የዚህ ማህበር አባል አይደለሁም፣ እዚህ ጎጥም አይደለሁም። ነገር ግን በባህላችን አንድ በሬ ሲያበላ ሲያጠጣ ልጅ ሲያሳድግ ወይንም አብሮ የኖረ በሬ ሲሸጥ ሄዶ መፈረን መፈረር ሲባል ሌላ ነገር ማድረግ አይደለም። ያለውን ይችን ቅቤ የጨው ነገር እንጀራ ነገር ጠላ ነገር ይዞ ሄዶ ፍራጅ ማለት ሲያበላ ሲያጠጣ ቤት ሲሰራ የኖረ በሬ ስለሆነ በሚል በባህላችን ነበርና ቀደምት ስለሆነ ያንን ለማክበር ነው እንጂ ባህለ እዚህ የድር ማነው የድሩም አባል አይደለሁም፣ የማህበሩም አባል አይደለሁም። ከሌላ ጎጥ ነው እንደውም የመጣሁኝ እና ያን ለማድረግ ነው። ይሄን ይመስላል። በሬው ተፈጥሯዊ ሆኖ በሞት ቢሰናበትም ቤተሰብ የነበረ በሬ ነው፣ ሲያበላ ሲያጠጣ የቤተሰብ የኖረ ነው በሚል ነው ለመፈረድ። አዎ ያማ ልክ ነው፣ እውነት ነው። ነገር ግን ምንድን ነው አሁን እንኳን ይሄ በማድረግ የታረደና ተመርቆ ቅድም መግቢያው ላይ እንደተደረገው ሁሉ ቀርቶ የሆነ ባዳጋ እንኳ ሲሞት የሆነች ነገር ሄዶ ፍራጅ ይባላል። እንኳን ይሄን በማድረግ አብልቶ አጠጥቶ ድንገት እንኳ ሲሞት ይደረጋል ይሄ ነገር እና ያን በማሰብ ነው። ባህላችን ነው ይሄ። በነገራችን ላይ ባህላችን ነው፣ በጎጃም የተለመደ ነው። የተለመደ ነው። አዎ፣ ድንገት ላይም እንደው ዋዥማ ቢገለውም ሌላ ነገር የመኪና አደጋ ሌላ ነገር ቢያደርገውም የሆነች ነገር ያለች ጥንዚያች ላይ ሄዶ በስታርጉ ፍራጅ ይባላል። እንኳን ያበላ የኖረ በሬ ቀርቶ ድንገተኛ ከብትም ሲሞት እንደዚህ ይደረጋል። ደሰው የሀዘን ይደረግለታል። ይህ ተፈጥሮ የሆኖ በአግባቡ ቢሰናበትም። አመሰግናለሁ። በሌላ ጥያቄ መለሳለሁ። አቶ ገበየው ጌቱ እንዴት ነው አሁን ስለ ባሉ እንደምታወት ዘንድሮ ላይ በየአካባቢያችን ያው ችግር አለ። በጦርነት ምክንያት ብዙ ሰው እንደዚህ በለው ይጠጣው ቀርቶ እንዲህ ተርፎት እንጀራው ጠላው ስጋው ተርፎት ቀርቶ ቀምሶት የሚያድር አጧልና ያው እንደሚታወቀው ባለው የሀገሪቱ ጦርነት ምክንያት። እስኪ ሌላ ቦታ ላሉት ሰዎች እናንተ ምን ሀሳብ አላችሁ? የአካባቢው ማህበረሰብ ሰዎቹን ለመርዳት የቻለውን ሀሳብ አለው? አካባቢ ወሎ ክፍለ ሀገርና በጎንደር ከግማሽ በላይ ያለው አካባቢ ላለው ማህበረሰብ የሚያስተላልፉ መልእክት ካለ? እሺ፣ ጥሩ ነው። አመሰግናለሁኝ። ለወገኖቻችን በጣም ተፈናቅሎ ስላሉ እነሱ ልባችን ተሰብሯል። ለእነሱ እያዘን እየተከዝ አንጀታችንና ልባችን ያለ ዛ ነው። ስለዚህ ለእነሱም መጽናኛውን ይስጣቸው፣ ሀብቱን የሚያወርድላቸው እያል ወደ ቦታቸውም እንዲመለሱልን ምኞታችን እየገለጥ ስለዚህ እነሱን ባለን አቅማችን ለማገዝ ዝግጁ ነን። አሁንም ቢሆን ወደፊት አለው። እንግዲህ እንደሚታወቀው የጎጃም ማህበረሰብ ባለፈውም በተለያየ መንግስታዊ በሆነም በእያንዳንዱ በግለሰብ ደረጃ በወሎ ሆዶ የገንዘብ እርዳታም ሲያደርግ ነበረ። በጦርነቱም የተሳተፉ ብዙ ሰዎች ነበሩ ከየአካባቢ ሄዱ። በስተ መጨረሻ አቶ ከፋለ ወርቁ
እዚህ ላይ የሚጨምሩት ነገር ካለ? ያው ወንድሜ እንዳለው ትክክል ነው። ያው እንግዲህ መቼም እዚህም ቢሆን ባለን አካባቢም በቀበሌ ደረጃም ባለን በቃ ምንም ትንሽ ትልቅ ሳይባል ያው ያዋጣን እየሰደድ ነው ለነሱም ወደ ቤተሰቦቻቸውና ወደ መኖሪያ ቀያቸው ተመለሰው ለቤታቸውና ለንብረታቸው እንዲበቁ ምኞታችን ነው። ሐሳባችንም እዚያ ነው፣ ልባችንም እዚያ ነው። አቶ ዘመን አዳነ እስኪ ወረርሶ ልመለስና እዚህ ጋር አንድ ስጋ ተንጠልጥላለች እያየዋት ነው። አልገበኝም። እዚህ ጋር በክብር ስጋው ተነጥቆ በሸራ ላይ እየተስተናገደ ነው ያለው። ይቺ ስጋ ምንድን ነው ምክንያቷ? በጎጃም ባህል ምንድን ነው የተሰቀለችበት? እሺ፣ ይሄ ሲወርድ ሲዋረድ የመጣ መጀመሪያ ፍሪዳ ሲደረግ የከብቶች ምላስ ይነቀልና ይወጣና ምላሳችን ለምለም እንዲሆን ምላሳችን የተባረከ የተቀደሰ እንዲሆን የተመረቀው ቡራኬ በማህበሩ ላይ በሀገሩ ላይ በደብሩ ላይ ሰላም እንዲወርድ የመጀመሪያ ጊዜ ምላስ እንዳያርፍብን ምላስ እንዳያደርግብን ምላሱ ደግሞ የተባረከ የተቀደሰ እንዲሆንልን የመጀመሪያ ከታረዱትን ከብቶች ምላስ ከምንም በፊት የወጣለውንና ምላስ እንቀምሳለን። ያ ማለት ከምላስ ያድናችሁ፣ ምላስ አይብላችሁ፣ ምላሱን መልካም ያርግላችሁ፣ ለምለም ያርግላችሁ በሚል ምላስ ይቀመሳል። ይህን ይመስላል። ይህንን ጦርነት ያው አሁን እንደምናውቀው የተወሰነ ገለል ያለ ነገር አለ፣ ያረፍነው ነገር አለ። ለተጎዱት አካሎች ግን ለተጎዱት ወገኖቻችን ግን የምናደርገው ነገር አለ በሰፊው። እኔም እንደ ግል የማደርገው ነገር አለ። ሁሉም ማህበረሰቡ ሊያደርገው የተዘጋጀው ነገር አለ። ያው ያንን እናደርጋለን። ብቻ እኛ በባህሉ እንዴት እንደዋሉ እንዴት እንዳሳለፉ ያለመጠየቃችን ትንሽ የአቅማችን ጉዳይና የመቀራረቡ ጉዳይ ነው ከአርሶ አደርነት አንጻር። ያው እነሱን ግን ጥለን የምንበላበት ምክንያት የለም። እንደኛ ባይበሉም እንደኛ ባይጠጡም ግን ያለ ህይወታቸውን የመጠየቅ ኃላፊነት አለን። አመሰግናለሁ። አቶ ከፋለ ወርቆ እስኪ ወደ እርሶ ልመለስና እንዴት ነው የእርሶ ቤተሰቦች እንዴት ነው ያሉት? አሁን ላይ እርሶ ሌላ ማህበር ላይ ነው እንግዲህ ሲያበሏ ሲያጠጧ የኖረውን ያሳደጉትን በሬ ለመፈረድ የመጡና ሌላ ማህበር የለዎትም? ቤተሰቦስ አሁን እንዴት ነው እየጠበቁት ያሉት? አዎ አለኝ። እውነት ነው። ሌላ ማህበር እንደዚሁ ተመሳሳይ ማህበር አለኝ። ያው ለህር ነው ግድ ስለሆነብኝና ባህል ስለሆነብኝ ነው እዚህ የመጣሁ እንጂ አጀ ይኸው እንደዚህ ተዘጋጅቶ ይጠብቀኛል። ያን አምጥቼ ለቤተሰብ አቀምሳለሁኝ እንጂ አለኝ እዚያም እንደዚሁ። አመሰግናለሁ። አመሰግናለሁ። ተመልካቾቻችን እየተከታተላችሁ ያሉ ከኮስትር ሚዲያ ነው። ሚዲያችንን ላይክ፣ ሰብስክራይብ እና ሼር ማድረጋችሁን አትርሱ። በተጨማሪም ኮሜንታችሁ የእኛ ይገነባናልና ኮሜንት ከማድረግ አትቦዝኑ። ላለው እንቀጥላለን። አቶ ሰሞን እስኪ ወደ እርሶ ልመለስና እንግዲህ ጎጃም በባህል ጨዋታ ይታወቃል፣ በሰርጉ በማሩ በቅቤው ይታወቃል። እንዴት ነው የገና ዕለት የባህላዊ ዘፈን የለምን? አካባቢው ማህበረሰብ ገና የሚባለው ነገር አሁን የለም ትቶታል? እንዴት ቀረ? መስክ ላይ ህጻናት ወጣቶች ይጫወታሉ ይባል ነበር። አሁን እንዴት ነው እያየን ያለ ነው? ምንም ነገር የለም በአካባቢው። እዚህ ላይ የሚሉት ነገር አለ? እሺ፣ አመሰግናለሁ። ያው እስካሁን እስከ ቅርብ ጊዜ ወጣቶች የገና ጨዋታ ሰፊ መስክ ላይ ያካሂዱ ነበር። አሁን ትንሽ እንደመለወጥ እያለ ወጣቱ ወደ ገና ጨዋታ ከመሄዱ ይልቅስ ወደ ኳስ ጨዋታ እያዘወተረ ነው ያለ እና ትንሽ በኳስ ጨዋታ እየቀየሩት ነው። ሙሉ በሙሉ ጠፍቷል ማለት አይደለም። ለአሁኑ ለጊዜው በዚህ ሰዓት እናንተ በመጣችሁበት ሰዓት አይገኝ እንጂ ያው ከስምንት ሰዓት በኋላ ባለው የተወሰነ እንደ ድሮ ባይደምቅም ጨዋታው አልጠፋም እስካሁን አለ። ትንሽ ወደ ዘመናዊነት ወጣቶቻችን ተቀይረዋል ነው። ግን በብዛት አሁን እኛ በሚዲያ ነው አሲና ገና አብዛኛውን ጊዜ የምንሰማው። በአካባቢው የተለመደ ይኖር ይሆን እንዴ? አካባቢውም ወኪል መጠሪያ የሆነ ስለ ገና አሁን አሲና ገና ዘፈን ቢሆን እዚህ አካባቢ ይህንን ወክሎ የሚዘፈን ዘፈን ይኖራል ስለ ገና? አይ ብዙም የለም። ያው ሆያ ሆዬ ህየበል ህየበል ምናምን ሩሪቱ የዋልንባቲቱ ምናምን የሚል አለ። ያንን የተወሰነ ወጣቶች ምሽት ላይ ይጫወቱታል። ህየበል ህየበል ዘፈን ነው በአካባቢ የሚዘፈን። ህየበል በገናን በተመለከተና ጥምቀትን በተመለከተ የሚደረግ ዘፈን የሚዘፈን ዘፈን የባህል ጨዋታ ነው። ዘፈን ሳይሆን ጨዋታ፣ የባህል ጨዋታ ነው። ጨዋታ ነው በየሰፈሩ እየዞሩ ልጆቹ። እሺ አመሰግናለሁ። ተመልካቾቻችን ስትመለከቱት የቆየው ከኮስትር ሚዲያ ነው። ከሚዲያው ጋር አብሬያቸው የቆየሁት ከካሜራ ባለሙያው ሚካኤል አንመው ጋር እኔ ቢኒያም አግደው ነበርኩ። ሚዲያችንን ላይክ፣ ሰብስክራይብ እና ሼር በማድረግ ተከታተሉ እንላለሁ።
በቀጣይ በሌላ ፕሮግራም እስከምንመለስ መልካም ሳምንት የከርሞ ሰው ይበለን። አመሰግናለሁ።